በቅድሚያ ሁላችሁም የምጠይቃችሁ ማለት ነው፣ እነዚህ ምስክኖች የሚገኙት በወሎ ደቡብ ወሎ በአርጉባ ወረዳ ነው ማለት ነው። ከወለጋ ተፈናቅለው የመጡ ወንድሞቻችን ወገኖቻችን ናቸው። በረሃብ ሊያልቁ ነው። ሁላችሁም መርዳት አለባችሁ ማለት ነው። መርዳት ይህን ቪዲዮ የምታዩ ሁላችሁም ሸር በማድረግ ላይክ በማድረግ ለሁሉም ወገን እንዲደርስ አድርጉ። በዚህ አጋጣሚ በወሎ አካባቢ የምትገኙ ዩቲዩበሮች መልእክት ማስተላልፍላችሁ፣ ባካችሁ ባካችሁ አጅርም ታገኙበታላችሁ። በዚህ ቦታ ላይ ሄዳችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ አንዲ ሰዎች ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ፣ ከክፉ ነገር አላህ ይጠብቃችሁ። ዛሬ ወደ እናንተ የመጣሁት ማለት ነው በደቡብ ወሎ በአርጉባ ወረዳ ማለት ነው ከወለጋ ተፈናቅለው የመጡ ከመቶ ሺህ በላይ የሚሆኑ ህዝቦች እየተሰቃዩ በረሃብ እየሞቱ ይገኛሉ። በበሽታ ውስጥም ናቸው ማለት ነው። እነዚህ ፎቶ ላይ የምትመለከቷቸው ህፃናቶች በረሃብ እንዲሁም ደግሞ በተለያዩ በሽታዎች እየተሰቃዩ ይገኛሉ ማለት ነው። እነዚህን ወገኖች እስካሁን የረዳቸው የለም ማለት ነው። ብዛታቸው ቢያንስ ከመቶ ሺህ በላይ ይሆናሉ ተብሎ ነው የሚገመተው። ጎፈንድሚ የከፈቱ በየቦታው የሚረዱ ሰዎች ሀታ የአማራ ክልል መንግስት ራሱ ዞሮ አላያቸውም ማለት ነው። እስካሁን የሚገኙት በአማራ ክልል ውስጥ እስከሆኑ ድረስ ማለት ነው። እና እባካችሁ እነዚህን ህዝቦች ወይም እነዚህን ወገኖቻችንን በተቻለን አቅም እኛ ደግሞ በቻልነው አቅም መርዳት አለብን ማለት ነው። እዚህ ፎቶ ላይ እንደምትመለከቱት ከትናንሽ ጀምሮ እስከ ትልልቅ አዛውንቶች በረሃብ ውስጥ የሚገኙ የሚሰቃዩ ወገኖቻችን ናቸው ማለት ነው። እና እንሻላ በእነዚህን ደግሞ ሁላችንም ከተረባረብ ከረሃብ ውስጥ ይወጣሉ ብዬ አምናለሁኝ ባላ ፍቃድ ማለት ነው። እና በተለይ በወሎ አካባቢ የምትገኙ በዛው አካባቢ ላይ የምትገኙ ዩቲዩበር ካላችሁ እነዚህ ለምን ሄዳችሁ ለመቅረጽ እጃችሁ ይታሰራል? እጃችሁ መታሰር የለበትም። ዩቱብን አንዳንዴ ለእንደዚህ አይነት ነገር መዋል አለባችሁ። እነዚህ ልጆች የሚገኙት በወሎ በደቡብ ወሎ በአርጎባ ወረዳ ነው። እውነት ለእናንተ ርቋችሁ ነው? እና ኢትዮጵያ ያላችሁ ዩቱበሮች ለጌታችሁ ለአላህ ስትሉ ራሱ ትንሽም ሰው ቢያዩ፣ በእርግጥ እንደዚህ አይነት ቪዲዮዎች ሲለቀቁ ሰዎች ያሉ አያዩ፣ ሰዎችም ሌላ ነገር ውስጥ ነው ዘለን የምንገባው ምናየው። እና እባካችሁ ወሎ አካባቢ ያላችሁ ዩቱበሮች ትራንስፖርት ትንሽ እየናች እና ሄዳችሁ ቀርጻችሁ እስኪ ለህዝቡ አሳዩችሁ ማለት ነው። እባካችሁ ኢትዮጵያ ያላችሁ ዩቱበሮች ማለት ነው። እና ይህን እላችሁ ፈልጋለሁ። እንግዲህ እዚህ ጋር ፎቶ ላይ እንደምትመለከቱት ይሄ የመረጃቸው እንትን ነው። እዚህ ጋር ዲንዋሊ አለ። ዲንዋሊ ሁላችሁም ታውቁታላችሁ። ተምር ሀሰነታችን አለች፣ እንዲሁም ደግሞ ኑረድ ነስሮ አዱኛው ሙጩ ይባላሉ ማለት ነው። ስልካቸውን አስቀምጥላችኋለሁ የመጀመሪያ ኮመንት ላይ ወይም ደግሞ እዚህ ፊት ለፊት ስክሪን ላይ የምታዩት በዚህ ወስዳችሁ አካውንቱንም መርዳት ትችላላችሁ ማለት ነው። ዋናውና ትልቁ ዓላማ እነዚህን ህዝቦች ወይም እነዚህን ወገኖቻችንን ማስተባበር መርዳት ይኖርብናል ማለት ነው። ከሞቱ በኋላ ከማዘን ከማልቀስ አሁን በህይወት እያሉ መርዳት መልመድ አለብን ማለት ነው። እና በወሎ አካባቢ በተለይ በዛ አካባቢ ያላችሁ ሰዎች በቅርበት የምትገኙ የሄዳችሁ በመጠየቅ አብሽሩ በማለት አልባሳት ከሌላቸው በመስጠት የሚበሉት የሚጠጡት ከሌለ ከራሳችሁ ላይ ቆርሳችሁ ለነሱ በማካፈል አንድነታችሁ ማሳየት አለባችሁ። እነዚህ ወገኖቻችን ተፈናቅለው የመጡት ከወለጋ አካባቢ ነው ማለት ነው። ብዛታችሁ ደግሞ ከመቶ ሺህ በላይ ነው የሚባሉ እና ብትረዷችሁ የሚል ነው እኔም ወደ እናንተ ይዤ የመጣሁት ማለት ነው። እንሻላ ይህን ቪዲዮ ሁላችሁም ላይክ በማድረግ ሌሎች እንዲዳረስ እንዲሁም ደግሞ ሸር በማድረግ በተለያየ ሚዲያችሁም ላይ ቢሆን ችግር የለውም፣ እኔ ቪዲዮውን ፈቅጃለሁ ማለት ነው። እና እንደ መረጃ እንግዲህ ያው ፎቶ ላይ እንደምታዩቸው ናቸው ህፃኖቹ በበሽታ ውስጥ ያሉት፣ እንዲሁም ደግሞ በረሃብ ውስጥ ሆዳቸው ተሸልጎ ምን ያህል ነው እኛ ብንራብ ምን ያህል ነው ስቃይ የምንችለው የሚለውን በራሳችሁ ስሜት ውስጥ ናችሁ መገመት አለባችሁ ማለት ነው። እነዚህ ወገኖቻችን የሁላችንም ወገን ናቸው። ወሎ ውስጥ ብዙ ማህበረሰብ ብዙ ሀብታሞች አላችሁ። ኮምቦልቻ፣ ደሴ፣ ብዙ እስከ ወልዲያ መጥቀስ ይቻላል። እና እናንተ ራሱ እንዴት እስካሁን መድረስ አልቻላችሁም? እኔ አንድ ማደንቃት ተምር ሀሰን የምትባል እቺ ፎቶ ላይ የምትመለክቷት በጣም ጎበዝ ልጅ ናት። ከአዲስ አበባ እዛ ድረስ ብዙ ጊዜ እያካፈለች የምትሰራ ልጅ ናት ማለት ነው። እና ለማለት የምፈልገው በአጠቃላይ አሁን ማስተላለፍላችሁ ባካችሁ በወሎ አካባቢ ያላችሁ ዩቲዩበሮች ሌላውን ተውትና ሂዳችሁ ደቡብ ወሎ አርጉባ ወረዳ ያሉትን እነዚህን ምስኪኖች ሂዳችሁ ቀርጻችሁ ለህዝቡ ማስተላለፍ አለባችሁ። ባይታይ ራሱ ችግር የለውም። ይህን ቪዲዮንም ስቀርጽ ይታያል ብዬ አይደለም፣ ግን 30-40 ሰውን ቢያዩ እነዚህ 3-4 ሰዎች ከረዱ አጅር አገኝበታለሁ።
እነሱም ያገኛሉ ማለት ነው። እና እባካችሁ ለነዚህ ወገኖች ሁላችንም እንረስላቸው ልላችሁ ፈልጋለሁ። ሃሽታግ ማድረግ አለብን፣ ሁላችንም በአንድ መነሳት አለብን። የአማራ ክልል መንግስት እስካሁን አንድም ነገር የረዳቸው የለም፣ አንድም ነገር የረዳቸው የለም። ወገናችን ወይም ደግሞ ወገኖቻችን በወለጋ የተጨፈጨፉ ነው ብሎ ከመጮህ ይልቅ እነዚህ ተፈናቅለው የመጡትን በረሃብ ውስጥ ያሉትን መጀመሪያ መርዳት አለባችሁ። ህዝብ ሲኖር ነው ምርጫ የምናካሄደው። ህዝብ ሲኖር ነው እናንተን የሚመርጠው። አሁን ላይ መልካም ነገር የማታደርጉለት ህዝብ ነገ እናንተን ሊመርጥ አይችልም። ስለዚህ መቃብር ገብተው እነዚህ ሙተው ነገ ከማዘን ወገን የሞተ ብለን ከማዘን መጀመሪያ በህይወት ሳሉ መርዳትን መልመድ አለብን። እና እባካችሁ የሚገኙት እንግዲህ በወሎ በደቡብ ወሎ በአርጉባ ወረዳ የሚል ነው እንግዲህ መረጃው የደረሰኝ። ተምርም ለጥፈዋለች፣ ተምር ሀሰን ወንድሜ መሀጅሩ መለጥፎታል ማለት ነው። ከእሁድ ጀምሮ ደግሞ ከነከሁድ ጀምሮ ሀሽታጉ በፌስቡክ እና በትዊተርም እንደሚዘጋጅ ነግሮናል ማለት ነው። ለማንኛውም እባካችሁ ሁላችሁም ተቀላቀሉ፣ ስሩላችሁ ቪዲዮ። በወሎ አካባቢ ያላችሁ ዩቱበሮችም ተረባረቡ ማለት ነው። አንድ ወገን ብታተርፉ ለእናንተ ትልቅ አጅርም አለው። ቢታይም ባይታይም ችግር የለውም። ይህም ቪዲዮ ስራ እኔ ይታያል ብዬ አይደለም፣ ግን ከዚህ ውስጥ አንድ ሰው ራሱ ቢረዳ ለእነሱ መልካም ነገር ላይ ወይም ደግሞ ልብስ ወይም ነገር ሊደርስ ይችላል። እና በዛ አጋጣሚ ደግሞ በወሎ አካባቢ ያላችሁ ከወሎ ወደ ስደት የመጣችሁ በብዛት ውጭ ሀገር ላይ ብዙዎቹ አላችሁ ማለት ነው። እና እናንተ ደግሞ አልባሳትን በማሰባሰብ ልብሶችን ያው ካርጎ እያደረጋችሁ መላክ ብትልኩላቸው መልካም ነው፣ የሚመቻችሁ ሰዎች ማለት ነው። ከዛም ባለፈ በብር ደረጃም በተለያዩ መርዳት በምትችሉት አቅም እነዚህን ወገኖች መርዳት ይኖርብናል ማለት ነው። እና አሁን እንደግም የምነግራችሁ የተቀባዮች ስም አንደኛ ዲኖ አሊ አለ። ስክሬን ላይ ስልኩን እያያችሁት ነው። እዚጋ ስናገር ዲኖ አሊ፣ ተምር ሀሰን፣ ነስሮ አዲስ አሁን ነስሮ ወንድም ነስሮ እና ደግሞ አድኛው ሙጩ ማለት ነው። እዚህ ስክሪን ላይ ስልካቸውን እንደምታዩት ነው መውሰድ ትችላላችሁ። ለእነሱ ደውላችሁ ገቢ ማድረግ ትችላላችሁ። አካውንቱም አለ። የመጀመሪያ ኮመንት ላይም ስልካቸውን አስቀምጣለሁ ማለት ነው። እና እባካችሁ ሁላችሁን መርዳት እንዳለባችሁ አስታውሳለሁ። ማንም ዙሮ አያችሁ የለም፣ መንግስትም እስካሁን አልደረሰላቸውም ማለት ነው። እና ሌላችሁ ፈልጋለሁ። ለማንኛውም ሁላችሁም ለመረባረብ ወደኋላ እንዳትሉ። አንድን ሰው የረዳ ትልቅ አጅር አለው ማለት ነው። በተለይ የተራበን ሰው ማብላት፣ የታረዝን ደግሞ ማልበስ ትልቅ አጅር አለው እና እዚህ ነገር ላይ የምትሳተፉት ደግሞ ውድ ኢትዮጵያን ሁላችሁም ናችሁ ማለት ነው። ሙስሊም የለም፣ ክርስቲያን የለም። ሁላችሁም ኢትዮጵያን የሆናችሁ በእምነት ሳንለይ፣ በብሔር ሳንለይ ሁላችንም ልንረዳቸው ይገባል ማለት ነው። ሞተው ከማዘናችን በፊት ከማልቀሳችን በፊት ከመቶ ሺህ በላይ ህዝብ ማለት ቀልድ አይደለም እና እንደዛ ላችሁ ፈልጋለሁ። ሁላችሁም ይህም ቪዲዮ ላይክ በማድረግ ሌሎች አዳርሱ፣ እንዲሁም ደግሞ ሸር በማድረግ ለሌሎች እንዲደርስ አድርጉ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።